ዳም ኦንላይን ኮንስትራክሽን ቤቶን ስንሰራ እንደራሳችን ቤት አርገን በጥራትና በታማኝነት መስራታችን በብዙዎች ተመራጭ አድርጎናል። አገልግሎታችንን ለምትፈልጉ በ0925960640 ላይ ይደውሉ። ባጭር ጊዜ ውስጥ በዚች በአንድ ወር ውስጥ ይሄን ቤት በጣም ባማረ የመጡ ከስተመሮች ይሁሉ በጣም በሚገርማቸውና ተሳስተን እንጂ ይባለስ ኪሉ ድረስ ወላሂ የለ እርካታ ነው። ትልቅ ደስታ የተሰማኝ ሰዎችን ችግር የሚፈታ አይዲያ ደግሞ ሲኖር ሞር ሪቪው ያድጋል እና የኦንላይን ስራ ሁላችሁንም ሰጀስት ማድረገው እሱ ነው። አንተ በጣም ዩቲዩቡን አይቻለሁ በጣም እያደገ ያለ ነገር ነውና ሰብስክራይብ አድርጉለት። በልስ ለሆኑ በትክክለኛው ጊዜ ትክክለኛው ምርጫ መርጠዋል። እርሶም ከጊዜው ጋር ይራመዱ። ሳዳም ኦንላይን ጄኔራል ኮንትራክተር በኢትዮጵያ የመጀመሪያው የኦንላይን ኮንስትራክሽን በየትኛውም የዓለማችን ክፍል በስደት አሊያም በስራ ላይ ሆናችሁ በሀገር ቤት የመኖሪያ አሊያም የድርጅት ቤቶችን በብሎኬት ወይም የእንጨት ቤቶችን እና የቆዩ ቤቶችን በዘመናዊ መልኩ ሪዲዛይን አርጋችሁ ማሰራት እየፈለጋችሁ በዘርፉ ልምድ ያለው አሰሪ እንዲሁም በጊዜና ወቅት ችግር ምክንያት አላስፈላጊ የገንዘብ ኪሳራ እንዲሁም ብዙዎች የሚያጋጥማቸው በቤተሰብ የሚፈጠር የገንዘብ ክህደት ያስጨነቃችሁ ወደ ሳዳም ኦንላይን ኮንስትራክሽን ጎራ በሉ። ሳዳም ኦንላይን ኮንስትራክሽን ህጋዊ ሰውነትን ተላብሰን የሚሰራላችሁን ቤቶች በሲሲቲቪ ካሜራ ወይም በኦፍላይን የየቀኑ ስራችሁን በመመልከት ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም በዘርፉ የረጅም ዓመት ልምድ ያላቸውን ባለሙያዎች እያሰራን እስከ አረቢያን ጅብሰም ድረስ ከገጠር እስከ ከተማ ቀን ከሌት በመስራት በአጭር ጊዜ በማጠናቀቅ ቁልፍ በማስረከብ ላይ እንገኛለን። ሳዳም ኦንላይን ኮንስትራክሽን ቤቶን ስንሰራ እንደ ራሳችን ቤት አድርገን በጥራትና በታማኝነት መስራታችን በብዙዎች ተመራጭ አድርጎናል። አገልግሎታችንን ለምትፈልጉ በ0925960640 ላይ ይደውሉ። ዋና አድራሻ ለቡ ኦሳክ ቢዝነስ ሴንተር 3ኛ ፎቅ ላይ ያገኙናል። በተጨማሪም ሳዳም ቲዩብን ይጎብኙ። ሳዳም ኦንላይን ጄኔራል ኮንትራክተር በኢትዮጵያ የመጀመሪያው ኦንላይን ኮንስትራክሽን የብዙዎች ወኪል ሳዳም።